ትክክለኛ የህዝብ ድምጽ በመሆን የህብረተሰቡን ችግሮች ለመፍታት እንደሚሰሩ የአማራ ክልል አዲስ የህዝብ እንደራሴዎች ገለጹ። ከተለያዩ የፖለቲካ ፓርቲዎች የተዋቀረው የአማራ ክልል ምክር ቤት የሐሳብ ብዝሃነትን ለማስተናገድ ምቹ ሁኔታዎችን የፈጠረ ነው ብለዋል። አለምን ሀዛ ነው። ኢትዮጵያ ሰኔ 14 ቀን 2013 ዓ.ም ምረት ካለፉት 5 የምርጫ ጊዜያት በተለየ መልኩ ሰላማዊ ዲሞክራሲያዊና ፍትሃዊነት የታየበትን 6ኛ ሀገራዊ ምርጫ አካሂዳለች። የተመረጡት የህዝብ እንደራሴዎችም አዲሱን ምክር ቤት በማቋቋም ህዝቡን በቅንነት ለማገልገልም ቃለ መሐላ ፈጽመዋል። የህዝብን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ለመፍታት እንደሚሰሩ ያነጋገርናቸው አዲስ የክልል ምክር ቤት አባላት ገልጸዋል። የህዝብ እንደራሴዎቹ እንደሚሉት የተካሄደው ነጻ ምርጫ በምክር ቤቱ ከተለያዩ ተፎካካሪ የፖለቲካ ፓርቲዎች እንዲወከሉ ያስቻለ ነው። ምክር ቤቱ የተለያዩ ሐሳቦች የሚንሸራሸሩበት ሊሆን እንደሚችልም ያምናሉ። በተለይ በህልውና ዘመቻው የታየው የመደጋገፍ ለአንድ ዓላማ አብሮ የመቆም ተግባር በቀጣይ 5 ዓመታት ተጠናክሮ ሊቀጥል ይገባልም ብለዋል። ዲሞክራሲ ነው። ከበፊቱ ምርጫዎች የተለየ ሁኔታ እስከ ምርጫ አስፈጻሚውና መራጩ ህዝብ የተለያየ ፓርቲዎች ራሳቸውን ችለው በነጻነት የተሳተፉበት ነበረ። ስለዚህ ህዝባችን ያለምንም እንትን ስለመረጠን እኔም ህዝቤን ለማገልገል በቁርጠኝነት ተነስቻለሁ። ከሁሉም ፓርቲዎች ያው በጥሩ ሁኔታ ከምርጫው ጀምሮ እንትን ያለ ነው። አሁንም እዚህ ስናየው ስብሰባው በጣም ደስ የሚልና ያው በእኩልነት አቻችሎ ለመምራት አገሪቱ ወደ የተሻለ ለውጥ ለማምጣት ያስችላል ብዬ ያምናለሁ። አሁን ጥላትን ለማስወገድ የሚደረገው ርብርብ አይነት ለሁሉ እንደው ለወደፊቱም ራሱ ያ ቢቀጥል በጣም ደስ ይለኛል። የህዝቡን ችግር በማወያየት እና በመጠየቅ ለምክር ቤቱ እናቀርባለን። ከዛ ተፈጻሚነት ይኖራል። የአማራ ክልል እንደ ክልል ኢትዮጵያም እንደ ሀገር ከገቡበት ፈተና ለማውጣት ዝቅ ብሎ ህዝቡን በማገልገል ለወከላቸው ህዝብ እውነተኛ ተወካይ አይንና ጀሮ በመሆን ለችግሮቹ መፈታት በትጋት እንሰራለንም ብለዋል። ሀገራችንን ከነጻ ካወጣን በኋላ መሰረተ ልማቶች የሚፈቱ መልካም አስተዳደር ችግሮችን ከህብረተሰባችን ጋር እየተወያየን እዚህ አብረን በጋራ ምክር ቤታችን እያቀረም ችግሮች ይፈታሉ ብዬ አስባለሁ። የህዝብ ድምጽ ነው መሆኑ አሁን ሌላ ሮልም ሚናም የለኝም፣ ላደርግልም አልችልም። ግን የተወከልኩትን ህዝብ እውነተኛ ነገር ያለውን ሪል ችግር በትክክል ያለውን ችግር በማስቀመጥ ሊስተካከሉ ይችላሉ የሚላቸውን ነገሮች እነሱን ለተከበረው ምክር ቤት ከማቅረብና እንትን ከማድረግ አንጻር ወይም ደግሞ የሚመለከተውን ሌላ ቢሮዎችም ካሉ ወደዚያ እየሄድኩኝ እንትን ከማለት ወደ ኋላ አልልም። ከፍተኛ የህዝብ ኃላፊነት አለብኝ። ስለዚህ የህዝቡን ችግር እያዳመጥኩና እየጠየቅኩኝ እዚህ ተፈጻሚ እንዲሆን አደርጋለሁ። ስራዬም ይሄው ነው። በቃ 75 በመቶ አዳዲስ ስራ ኃላፊዎች የተሾሙበት አዲስ የካቢኔ አባላትም ሹመታቸው ጸድቋል። ህዝቡን በቅንነት በታታሪነትና ሀቀኝነት ለማገልገልም ቃለ መሐላ ፈጽመዋል።